ሰላም ሰላም እንዴት ናችሁ? ውድና የተከበራችሁ ኢትዮጵያውያን በያላችሁበት ሰላማችሁ ይዘት ይበልልኝ። እንዴት ናችሁ? እኔ ደህና ነኝ። እውነት ዛሬ የመጣሁት በአንድ ነገር ነው። እንግዲህ አንድ ቪዲዮ አለ ማለት ነው እኔ ጋር። እኔ በጣም ነው ያዘንኩት። በጣም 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 አዝኛለሁ ከሚገባው በላይ ማለት ነው። እንግዲህ እናንተ መቼም ይሄን አይታችሁ ትደሰታላችሁ አልልም፣ ታዝናላችሁ፣ ታፍራላችሁ። በራሳችን እናፍራለን ማለት ነው። በመጀመሪያ አንድ መልእክት እንደው ለኢትዮጵያውያን ማለት ነው፣ እህቶቼም ወንድሞቼም፣ እኛ ኢትዮጵያውያን ማለት ነው ባህል አለን። በየትኛውም እምነት ባህል አለን። ባህላችን ማለት በቃ ከሌሎቹ ለየት ያለ ባህል ነው ያለን። ስለዚህ እባካችሁ የነጭ ባህል እያመጣችሁ ነጮች የሚያደርጉትን ነገር እያደረጋችሁ ሀገራችንን ፍቅር አታሳጧት። ነጮች የሚያደርጉት ነገር ለእኛ ለኢትዮጵያውያን አያፋቅረንም፣ ለእኛ ለኢትዮጵያውያን ፍቅር አያመጣም፣ ያዋርዳል፣ ከእምነታችን ያስወጣናል። እና ነጮች አብዛኞቹ እነሱ ኢአማኝ ናቸው፣ እምነት የላቸውም። ብዙዎቹ 666 የተለያየ አምልኮት ነው የሚያመልኩት። እምነትም የሌላቸው አሉ እንዲሁም የሚኖሩ። ኢትዮጵያውያን ግን ሁላችንም በየእምነታችን የምናመልከው አምላክ አለን፣ ሁላችንም የየራሳችን። ስለዚህ ለአምላካችን ደግሞ ለምናምነው እምነት መገዛት ግድ አለብን። እባካችሁ እኔ እና ዛሬ ያየሁት ነገር እንግዲህ ቪዲዮ ነው። ቪዲዮ ደርሶኛል ማለት ነው። ቪዲዮ እንግዲህ ኢትዮጵያዊ እህታችን ራቁት ቪዲዮ ነው። ራቁቷን ልብሷን እያወላለቀች እንግዲህ ልብሷን እያወላለቀች ምን እያለች የምታደርገው ቪዲዮ ነው ማለት ነው። ብቻዋን የተቀረጸ ቪዲዮ ነው የደረሰ። እንግዲህ ቪዲዮ ብዙ ሰው ግሩፖ ጋር በተለያየ ቦታ ሸር ተደርጓል። እንግዲህ ይህን ቪዲዮ መጨረሻ ቤተሰብ የእሷ ቤተሰብ ቢያየው እሷ ብታየው ይሄ ነገር ምን እንደሚፈጠር ገምቱት። ስለዚህ ይህ አይነት ቪዲዮ ከዛሬ 4 ዓመት በፊት አቃ አስታውሳለሁ። ሳውዲ ውስጥ የምትኖር ኢትዮጵያዊ እህታችን እንዲህ ለጓደኛዋ ቪዲዮ ራውት ቪዲዮ ልካ መጀመሪያ ከፌስቡክ እንደወረደ ለቤተሰቧ ነው የታየው። እናት አባቷ ራሳቸውን አጥፍተው ልጅቷ የቤተሰቦቿን መሞት ስትሰማ ራሷን አጠፋች፣ ሳውዲ ውስጥ ማለት ነው። እንግዲህ ይህን ታሪክ ብዙዎቻችሁ ልታውቁ ትችላላችሁ። አያችሁ፣ እኛ እንደ ቀልድ የምናደርገው ነገር ህይወታችንም ፍጻሜ ሊሆን ይችላል፣ ቤተሰብም ይተርፋል የኛ ጦስ። እባካችሁ እህቶቼ አንድ ነገር እኔ የማውቀውን ነገር ልንገራችሁ። ወንዶች የራቁት ፎቶ አይጠይቁም ወይ? ሁሉም ባይሆኑም የተወሰኑ የሚጠይቁ ወንዶች አሉ። አዎ ይጠይቃሉ። እነሱስ የሚጠይቁት ምን አይነት ወንዶች ናቸው? ወይስ የተቀራረባችሁ አልተቀራረባችሁ ናቸው? አይደሉም። ፌስቡክ ላይ በተለይ ማለት ነው የማውቀውን እውነት አልንገራችሁ። ፌስቡክ ላይ የሴት ፎቶ የሴት ፕሮፋይል ከተጠቀማችሁ በውስጥ መስመር መጥተው እንዲህ አይነት ቪዲዮ ቀርጸሽ ላኪልኝ፣ ጩች ፎቶ አንስተሽ ላኪልኝ፣ እንዲህ አድርገሽ ላኪልኝ የሚሉ ወንዶች ነፍ ናቸው ያሉት። እነዚህ ወንዶች ምን አይነት ወንዶች ናቸው? ከእኛ ፍቅር ይዟችሁ ነው? አይደሉም። ምክንያቱም ከኛ አላወሩማ፣ አያውቁንማ። ሰው እንዴት ሳያወራ ሳይተዋወቅ ፍቅር ይዘዋል? እነዚህ ሰዎች የቢዝነስ ሰዎች ናቸው። ምክንያቱም እኔ ፎቶ ከላኩ፣ እኔ ቪዲዮ ከላኩ፣ የኔም ቪዲዮ የኔም ፎቶ ማስረጃ ከያዙ በኋላ ከእኔ ጥቅም ፈላጊዎች ናቸው። አሁንም ይሄ ፎቶ ይሄ ቪዲዮ ይመስለኛል በእንደዚህ አይነት ዙሪያ የተለቀቀ ነው። እንዲህ ነው የሚያደርጉት። ቪዲዮ ወይም ፎቶ ማስረጃ ከያዙ አንዳንድ የተረገሙ እኔ ሁሉንም ወንዶች አልልም፣ የአባቴ ወንድ ነው፣ ወንድሞቹ ወንድ ናቸው። እኔ ወንዶችን በሙሉ እያልኩ አይደለም፣ አንዳንድ የተረገሙ ወንዶች አሉ። እንደውም አሁን ሴቶችን ጀምረዋል እየተባለ የሆነ ቦታ ሲወራ እየሰማሁ ነበር ማለት ነው። ነገር ግን ችግር የለውም፣ ወንዶቹ ቢያሳዩ ባያሳዩ የእኛና የነሱ የተለያየ ነው፣ በክብር ደረጃ ማለት ነው። እና ምን ይላሉ? እንደዛ ካስደረጉ በኋላ ቪዲዮም ወይም ፎቶ ካስላኩ በኋላ ትክክለኛ ማንነታችንን ካወቁ ይህን ገንዘብ ካላመጣሽ፣ ይህን ካላደረግሽ እንዲያረግብሻለሁ ነው የመጀመሪያ ማስፈራሪያቸው። አንዳንዶቹ ደግሞ ምን ያደርጋሉ? በፍቅር ስምጥ አድርገው ያወሩ። የዛሬ ወንድ ብዙዎቹ ወንዶች በተለይ የሶሻል ሚዲያ እህቶች የተጠንቀቁ፣ የሶሻል ሚዲያ ወንዶች ሰልጥነው በእንዲህ አይነት ነገር ላይ በቃ በጣም ተምረው ተመራምረው ነው የሚመጡ። ሴት ልጅ እንዴት እንደሚያጠምዱ እንዴት ጥቅም እንደሚያገኙ ማለት ነው። እኔ ወንዶች መቼም በዚህ አትቀየሙኝ፣ ሁሉንም ወንድ አላልኩም። በጣም ምርጥ ወንዶች የሴትነት ስሜት የእናትነት ስሜት የሚሰማቸው ለሴቶች በዚህ ቪዲዮም የተቆረቆሩ ወንዶች አሉ ማለት ነው። እንዴት እንደዚህ ሊያደርግ ቻለ? ይሄ ድድብ ነው፣ ይሄ እንትን ነው የሚሉ ወንዶች አሉ። እና
እነሱ ተደራጅተው ነው በቃ ተመካክረው ነው ሴት ልጅ እንዴት ማጥመድ ያለባቸው። የሚጀምራ ሴት ልጅ በጣም በፍቅር ያሰምጣሉ። ልክ ምንድነው ይሄ ርካብና መንበር እንደሚባለው እንደ ዶክተር ተክለያ አብይ አህመድ የጻፈው መጽሐፍ አይነት ምንድነው ይሄ።